ቤተ ክርስቲያናችን ካወጀችልን ከሰባቱ የአዋጅ አጽዋማት መካከል ማንኛውም ክርስቲያን ሕፃን፣ ትልቅ፣ ትንሽ ሳይል ከሰባት ዓመት ጀምሮ ያሉ ምእመናን ኦርቶዶክሳውያን ምእመናን ሁሉ ሊጾሙት ይገባል ብላ ቤተክርስቲያናችን ካወጀችልን አጽዋማት ውስጥ አንዱ ነው ማለት ነው። ይህ ጾመ ነነዌ። ታዲያ ይህ ጾመ ነነዌ የቀኑ ብዛት 3 ብቻ ነው ማለት ነው። ቀኖቹም በየዓመቱ ሰኞ፣ ማክሰኞ፣ ረቡዕ ነው የሚሉት ማለት ነው። የሚጾሙት ሰኞ፣ ማክሰኞ፣ ረቡዕ ነው። የነነዌ ጾም አቆጣጠር ከፍና ዝቅ ስለሚል ብዙ ጊዜ አንድ ጊዜ በጥር አንድ ጊዜ በየካቲት ይሆናል ማለት ነው። ታዲያ በዘንድሮ የ2014 ጾመ ነነዌ መቼ ይገባል ካልን የካቲት 7 ቀን ይጀምራል ማለት ነው። የካቲት 7 8 9 ጾመ ነነዌ ይጾማል ማለት ነው። የቤተክርስቲያን አባቶች ይህንን ጾም የወሰኑት ስለምንድን ነው ብለን ስንጠይቅ ስንማር ደግሞ ሙሉ ታሪኩን ትንቢተ ዮናስ ምዕራፍ 1 ጀምሮ ትንቢተ ዮናስ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣም። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳም፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘም። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባም። እግዚአብሔርም በባሕሩ ላይ ታላቅ ንፋስን አመጣ፣ በባሕርም ላይ ታላቅ ማኅበል ሆነ። መርከቢቱም ልትሰበር ቀረበች፣ መርከበኞቹም ፈሩ፣ እያንዳንዱም ወደ አምላክ ጮኸ። መርከቢቱም እንድትቀልላቸው በውስጧም የነበረውን ዕቃ ወደ ባሕር ጣሉት። ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተ አምላክን ጥራ አለው። እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ንውጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክ ንገረን፣ ሥራ ምንድን ነው? ከወዴትስ መጣ? አገርህስ ወዴት ነው? ወይስ ከማን ወገን ነህ አሉት። እርሱም እኔ ዕብራዊ ነኝ፣ ባሕሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደ ኰበለለ እርሱ ስለ ነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ነገር ምንድን ነው አሉት። ባሕሩንም ሞገዱ አጥብቆ ያናውጠው ነበርና ባሕሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባሕር ጣሉኝ፣ ባሕሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባሕሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኸው፣ አቤቱ ወደህ አድርግሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባሕሩ ጣሉት። ባሕሩም ከመናወጡ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስለትንም ተሳሉ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረም። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለው ወደ አምላኬ ወደ እግዚአብሔር ጮው፣ እርሱም ሰማኝ። በሲኦልም ወደ ውስጥ ሆኜ ጮው፣ ቃሌንም አዳመጥክ። ወደ ጥልቁ ወደ ባሕር ውስጥ አልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልና ሞገድ ሁሉ በላይ ላይ አለፉ፣ እኔም ከዓይን ፊት ተጣልኩ።
ነገር ግን ወደ ቅዱስ መቅደስ ደግሞ አመለከታለሁ አልኩ። ውኖችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳር በራሴ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድኩ። በምድርና በመወርወሪያዎቿ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። ጸሎቴም ወደ አንተ ወደ ቅዱሱ መቅደስ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን የብስ ላይ ተፋው። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣም፣ ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የሦስት ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረም። ጮኸም፣ በሦስት ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎችም እግዚአብሔርን አመኑ። ለጾም አዋጅ ነገሩም፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠም። አዋጅም አስነገረም። በነነዌ ውስጥም የንጉሥንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳች እንዳይቀምሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነም ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቈጣ። ወደ እግዚአብሔርም ጸለየና፣ አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህን አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆን አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። እግዚአብሔርም በውኑ ትቈጣ ዘንድ ይገባሃልን አለ። ዮናስም ከከተማይቱ ወጣም፣ ከከተማይቱም በስተ ምሥራቅ በኩል ተቀመጠ። ከተማይቱም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠም። እግዚአብሔር አምላክም ጥላ አዘጋጀም፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘጋጀም። እርሷም ቅሊቱ እስክትደርቅ ድረስ መታቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምሥራቅ ነፋስ አዘጋጀም። ዮናስ እስኪዝል ድረስም ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት ሞት ይሻለኛል አለም። እግዚአብሔርም ዮናስን በውኑ ስለዚህ ቅል ትቈጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ እቈጣ ዘንድ ይገባኛል አለም። እግዚአብሔርም አንተ ትበቀል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል አዝነሃል። እኔስ ቀኛቸውንና እግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዱ ሲሆን የሚጾመውም ለሦስት ቀናት ነው።
የጾም የሚጀመርበት ዕለት ልክ እንደ አብይ ጾም ሰኞን አይለቅም። ጾመ ነነዌ የእግዚአብሔርን ቸርነትና ማሪነት የምናስታውቅበት ጾም ነው። ይኸውም እኛ ፍጡራኑ በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርጋልና። ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢያቸው አይደለም፣ እርሱንም ጭምር ሊያስተምረው ስለፈለገ እንጂ። የነነዌ ሰዎች የተነሳሐያን ምሳሌ ናቸው። ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባም እግዚአብሔር ይቅር ማለቱን አይተውም። ለዚህም ነው ዮናስን አንተ ላልደከምክበትና በአንድ ቀን በቅሎ ላደገትን ስታዝን፣ እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብንና እንስሳቱን የእጄ ፍጥረቶች ስለሆኑ ያሳዝነኛል ያለው። ስለሆነም በነቢዩ ዮናስ ላይ የተደረጉ ታምራትና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶችና ወላጆቻችን መታዘዝ ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግሥት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልካል። በመጾማችን ራሳችን ከመዓትና ከመቅሰፍት ከመዳናችን ባሻገር በእኛ ምክንያት ሀገራችን እጽዋቱና እንስሳቱም ሳይቀር ከድርቅና ከቸነፈር ይተርፋሉና። ልትጠፋ የነበረች ነነዌን በጾም ምክንያት እግዚአብሔር ይቅር ስላላት ይህንን አምላካዊ ይቅርታውን ለዘለዓለም ለማሰብ ዛሬም በዚህ ዓለም ከነነዌ የከፋ ርኩሰትና ኃጢአት የሰው ልጅ ወንድም ወንድሙን በሚገልበት ዘመን የሰው ልጅ ነፍስ እንደ ቀላል ነገር እየረገፈ ክቡር የሆነው የሰው ልጅ ነፍስ ዛሬ እከሌ ሞተ፣ ነገ እከሌ ሞተ፣ እከሌ ተገደለ የሚል ክፉ ኃጢአት እየሰማን ስላለን የነነዌን ሕዝብ ይቅር ያልክ አምላክ ዛሬም እኛን ይቅር በለን እያልን እንጾማታለን ማለት ነው። ይቅር በለን፣ ማረን፣ ታረቀን እያልን የሦስት ቀን ጸሎት ብቻ ያንን ቁጣ ያንን እሳት በእሳት ልትጠፋ የነበረችን የነነዌን ከተማ ሊያጠፋት የነበረውን በሦስት ቀን ጸሎት ሕፃን፣ አዋቂ፣ ታላቅ፣ ታናሽ፣ እንስሳት እንኳን ሳይቀሩ ጾመው በዚህ በሦስት ቀናት እግዚአብሔር ጾም ጸሎታቸውን ተቀብሎ እንደማራቸው ሁሉ ዛሬም የእኛን በደል የእኛን ክፉ ኃጢአት ይቅር ይለን ይምረን ዘንድ ሳያጠፋን በምሕረት በቸርነቱ ተመልክቶን አሁን ኢትዮጵያ ሀገራችን ዓለማችንን ካለችበት ክፉ ነገር ሁሉ ያወጣት ዘንድ ማረን ይቅር በለን እያልን እቺን ሦስት ቀን ሁላችንም ሕፃን፣ ትልቅ፣ ትንሽ ሳንል እንጾማታለን ማለት ነው። ነነዌን ይቅር ያልክ አምላክ እኛንም ይቅር በለን እያልን እንጾማታለን ማለት ነው። ስለዚህ ዘንድሮ የካቲት 7 ቀን ይጀምራል ማለት ነው። እንግዲህ አብይ ጾም አብይ ማለት ታላቅ ማለት ነው። ይህ አብይ ጾም ታዲያ ቅድም ነነዌን እንደተመለከትነው ቤተክርስቲያናችን ሁሉንም አዋጅ አጽዋማት እንድንጾማቸው ካወጀችልን ከ7ቱ የአዋጅ አጽዋማት መካከል አንዱ ነው ማለት ነው። ታዲያ ለምን አብይ ተባለ የምንለው ለምን ታላቅ ተባለ ካልን ደግሞ በመጀመሪያ ብዙ ምክንያቶች አሉት ማለት ነው። አብይ የተባለበት በመጀመሪያ ይህ ጾም አብይ የተባለበት ምክንያት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ታላቅ ጾም ወይም ደግሞ አብይ ጾም ተብሏል ማለት ነው። ሁለተኛው ደግሞ በቁጥሩ ወይም ደግሞ በብዛቱ ከሌሎች አጽዋማት መካከል ለምሳሌ ከጾመ ሐዋርያት፣ ከጾመ ነቢያት፣ ከፍልሰታ ጾም፣ ከጾመ ነነዌ እና ከመሳሰሉት ከነዚህ ከ7ቱ አጽዋማት መካከል በቀን ብዛት የሚበልጠውና ትልቁ ይህ አብይ ጾም ነው ማለት ነው። የቀኑ ብዛትም 55 ነው። ይህንን 55 ቀን ለምንድን ነው 55 የሆነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ የጾመው ጾም 40 ቀናትን ብቻ ነው ብለው የሚጠይቁ ሰዎች አሉ። ታዲያ ለእነሱ መልሳችን የሚሆነው
አባቶቻችን ይህንን ስርዓት ሲሰሩልን ቅዳሜና እሁድ የጾም ምግቦች የሚበሉበት ነገር ግን ስጋ ወተት እንቁላል የመሳሰሉ ነገሮች የማይበላበት ከምግብም ከውሃም ከመጠጥም ተከልክለን የማንጾምበት ቀናት ስለሆኑ ሰንበትን መሻር አያስፈልግምና በቅዳሜና በእሁድ ጾም ስለሌለ ከጥሉላት ምግብ እንከልከል እንጂ እስከ 6 ወይም እስከ 7 ወይም እስከ 9 ከምግብና ከውሃ ተከልክለን መጾም ስለማይገባ 15ቱን ቀን ጨምረውበት 40 ቀን ላይ 15 ጨምር 15 ነው ማለት ነው። ስለዚህ ይህ 15 ቀን ከየት መጣ ካልን ደግሞ 7 ቅዳሜና 8 እሁድ በውስጥ ይዟል ማለት ነው። እነዚህ ቅዳሜና እሁድን የምናሳልፋቸው ቀናቶች እነዚህ 7ቱ ቅዳሜና 8ቱ እሁዳት እንደ ጾም አይቆጠሩም ማለት ነው። እንደ ጾም አይቆጠሩም ስላችሁ እስከ 9 ሰዓት ሌሎቹን ቀናት ከሰኞ እስከ አርብ እንደምንጾም ለንጾማቸው ሰለማንችል ማለት ነው። ምክንያቱም ሰንበት ነውና ያ እንደ ጾም ሰለማይቆጠር 55 ቀን 15 ቀን ተጨምሮበት የቅዳሜና እሁድ ነው እንጂ የምንጾመው ጾም 40 ቀን ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ጾመው 40 ቀን እንጾማለን ማለት ነው። ስለዚህ ከሌሎቹ የአዋጅ አጽዋማት መካከል በቁጥር ብዛት ብዙ ይህኛው ስለሆነ አብይ ጾም ስለሆነ አብይ አስብሎታል ማለት ነው። ታዲያ ይህንን ጾም የምንጾመው በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ እንደምናገኘው ጌታችን ከተጠመቀ በኋላ ቀጥታ ወደ ገዳመ ቆሮንቶስ ሊገባው ከዚያም 40 ቀንና 40 ሌሊት እንደ ጾመ እንደ ጸለየ መጽሐፍ ቅዱስ ይነግረናል ማለት ነው። ከሰይጣን የቀረበለትን ፈተና ድል ነስቷል ማለት ነው። ስለዚህ ይህ ጾም ብዙ ስያሜዎች አሉ። ጾመ ሁዳዴ፣ ጾመ አስተምሮ፣ ጾመ ድል ይባላል። ከዚህ መካከል ጾመ ድል ያልነው ጌታችን ብዙ ፈተናዎችን ከሰይጣን የቀረበለትን ፈተናዎችን መልሶ ድል ስላደረገ ነው ማለት ነው። እንደዚሁም ደግሞ ጾመ አስተምሮ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሙ ሲለን እኛን ሊያስተምር ስለጾመ ይህም ጾመ አስተምሮ ይባላል። ጾመ ሁዳዴ የምንለው ደግሞ ሁዳዴ ማለት ሰፊ እርሻ ማለት ነው። ታዲያ ይህንን ሰፊ እርሻ አንድ ሰው ወይም ሁለት ሰው ሊያርሰው አይችልም። ያንን ሰፊ እርሻ ብዙ ሰዎች፣ ብዙ ገበሬዎች ተሰባስበው በደቦ ያርሱታል፣ ጥሩ ምርትም ያገኙበታል ማለት ነው። እንደዚሁም ደግሞ ይህንን የአብይ ጾም ሁዳዴ የተባለበት ምክንያት አንድ ሰው ሁለት ሰው ብቻ ጾሞት በረከትን የሚያገኝበት ሳይሆን ሁሉም ምእመን ጾሞት ጥሩ ፍሬን ሊያገኝበት የሚችል ነው ማለት ነው። ስለዚህ ከቀኑም ብዛት ከምኑም ብዛት ሰፊ እርሻ የተባለበት ከሌሎች አዋጅ አጽዋማትም መካከል ሰፊው 55 ቀናትን የሚወስደው ይህ አብይ ጾምና ማለት ነው። ስለዚህ ሁላችንም ጾመን ትልቅ በረከትን፣ ትልቅ ምህረትን ለሀገራችን ለራሳችን ብቻ ሳይሆን በዚህ ጾም የምንጾመው ለወንድማችን ለእህታችን ለሀገራችን ለዓለማችን ሁሉ በሃይማኖት ከማይመስሉንም ለማይመስሉንም ሁሉ መጾም መጸለይ ይኖርብናል ማለት ነው። ያን ጊዜ የእግዚአብሔርን ምሕረቱን ቸርነቱን ይቅርታውን እናገኝበታለን ማለት ነው። ለዚህም ጾመ ሁዳዴ ተብሏል ማለት ነው። ታዲያ በዚህ ጾም ውስጥ ማህሌት አይቆምም፣ ከበሮ አይመታም፣ ጽናጽል ሁሉም የቅዱስ ያሬድ የዜማ ንዋያተ ቅዱሳት የሆኑ በክብር ይቀመጣሉ ማለት ነው። ይህ ስርዓት ለምንድን ነው ካልን ደግሞ በዚህ በጾም ወቅት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው የጸለየው ስለሆነ እኛም የእሱን መከራ የእሱን ስቃይ እያሰብን መጸለይ መጾም ስላለብን ሐዘን ስለሆነ በሐዘንና በተሰበረ መንፈስ የክርስቶስን ሕማምና መከራ እንድናስብ ለማድረግ ሲባል ይህ ስርዓት ተሰርቶልናል ማለት ነው። ከበሮም ማህሌትም እንደዚሁም ንዋያተ ቅዱሳት ሁሉ በክብር ይቀመጣሉ ማለት ነው። ታዲያ ይህ የአብይ ጾም በዘንድሮ ዓመት መቼ ይገባል ካልን ደግሞ የካቲት 21 ቀን ይገባል ማለት ነው። የካቲት 21 ቀን ይገባል ማለት ነው። ሚያዝያ ላይ ይፈታል ማለት ነው። ይህ የአብይ ጾም ታዲያ 55 ቀናት አለው።
15ቱ ቀን ቅዳሜና እሁድ ነው ብለናል። ሌሎቹን ደግሞ 8 ሳምንታትን እንደዚሁ ቅዱስ ያሬድ ሲያሜ ሰጥቶታል ማለት ነው። የመጀመሪያው ሳምንት ዘወረደ የክርስቶስን ከሰማያት ሰማያት መውረድ የሚሰበክበት፣ ሁለተኛው ሳምንት ቅድስት የሰንበትን ቅድስና የሚሰበክበት፣ ሶስተኛው ምኩራብ ክርስቶስ በምኩራብ ስለማስተማሩ የሚነገርበት የሚሰበክበት፣ አራተኛው መጻጉ ክርስቶስ በሽተኞችን መፈወሱን ማንጻቱን የሚነገርበት፣ አምስተኛው ደብረ ዘይት በዚህ ተራራ ስለ ዳግም ምጽአቱ ማስተማሩን የሚነገርበት፣ ስድስተኛው ሳምንት እንደዚሁ ገብርኄር ለደግ አገልጋይ ዋጋ ያለው መሆኑን የሚያስረዳበት የሚያስተምርበት፣ ሰባተኛው ኒቆዲሞስ ጌታ ከኒቆዲሞስ ጋር መነጋገሩን ኒቆዲሞስ እየሄደ ከጌታ ጋር መማሩን የሚነገርበት፣ ስምንተኛውና የመጨረሻው ደግሞ ሆሳዕና እየተመሰገነ ወደ ቤተ መቅደስ መግባቱንና ስለኛ ሕማማትን መቀበሉን ይታሰብበታል ማለት ነው። በዚህ በአብይ ጾም ማለት ነው። እንግዲህ ለዛሬ ያህል ጥቂት ከተነጋገርን ይህ በቂ ሆኖ አይደለም። ነገር ግን ግንዛቤ ለማስጨበጥ ያህል ቃለ እግዚአብሔርን በጥቂቱ ለመነጋገር ያህል ለማስታወስ ያህል ነውና ቀኑ በቀረበ ቁጥር ግን እነዚህ በየሳምንቱ አብይ ጾም በቀረበ ቁጥር ለምንድነው አብይ ጾምን የምንጾመው? ሰፋ አድርገን እንነጋገርበታለን ማለት ነው። እንደዚሁም በየሳምንቱ ዘወረደ ለምን ተባለ? ቅድስት ለምን ተባለ? ምኩራብ ለምን ተባለ? ጊዜው በደረሰ ሰዓት እንነጋገርበታለን ማለት ነው። አሁን ግን አስቀድመን ብዙ ሰዎች ጾመ ነቢያት መቼ ነው የሚገባው? ጾመ አብይ ጾም መቼ ነው የሚገባው? ጾመ ነነዌ መቼ ነው የሚገባው? የሚል ጥያቄዎች ስለሚጠይቁ ወዴትም መሄድ ሳይጠበቅብን ቤታችን ቁጭ ብለን ይህንን አስተምሮ ተምረን ማወቅ ስላለብን ለማስታወስ ያህል ነው ማለት ነው ይህንን ርዕስ ዛሬ ይዤላችሁ የቀረብኩት። ወደፊት ግን ቀረብ ሲል ነነዌንም አብይ ጾምንም በደንብ ተንትነን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገርበታለን ማለት ነው። ታዲያ ይህ ርዕስ፣ እነዚህ አስተምሮች፣ እነዚህ የቤተክርስቲያን ትምህርቶች እንዲደርሳችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም የሚለቀቀው ነገር ቀጥታ እናንተ ጋር እንዲደርስ ማለት ነው፣ ለሌሎችም እንዲደርስ ማለት ነው። ነገር ግን ካላደረጋችሁ የዛሬውን ትምህርት ሰምታችሁ ቀጣይ ላይ የሚለቀቀው ቃለ እግዚአብሔር እናንተ ጋር ላይደርስ ይችላል ማለት ነው። ይህ ሌሎች እንደሚሉት ልመና አይደለም። ነገር ግን ሁላችሁም ቃለ እግዚአብሔር እንዲደርሳችሁ ዕለት ዕለት ሰብስክራይብ ማድረግ ይኖርባችኋል ማለት ነው። ስለዚህ ለዛሬ ይበቃናል ማለት ነው። ነነዌ የዘንድሮ የ2014 ጾመ ነነዌ የካቲት 7 ቀን ይገባል ማለት ነው። እንደዚሁም ደግሞ አብይ ጾም የካቲት 21 ቀን ገብቶ ሚያዝያ 16 ቀን እሁድ ይፈታል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እስከዚህ ሰዓት ጠብቆ በምሕረትና በቸርነት ጠብቆን ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ሀገራችን ኢትዮጵያን ሰላም ያደርግልን። እመቤታችን ቅድስት ድንግል ማርያም እሱን ጠርተን እሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ምሕረት ይቅርታን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ታሰጠን። የመላእክት ጠብቆት የጻድቃን የሰማዕታት ምልጃና ጸሎት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።